የኦሮሚያ ክልል ምዕራብ ሸዋ ዞን ነዋሪዎችና የአምቦ ከተማ አስተዳደር ነዋሪዎች በአምቦ ስታዲየም በመገኘት አሁን ላይ ያለውን ሀገራዊ ለውጥ ከዳር ለማድረስ የበኩላችንን እንወጣለን ሲሉ በድጋፍ አሳይተዋል። ለውጡን እየመሩ ያሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጎንም እንሆናለን ነው ያሉት። በዞኑ ከሚገኙ 22 ወረዳዎችና የአምቦ ከተማ አስተዳደር ጨምሮ የተውጣጡ የህብረተሰብ ክፍሎች ሀሳብን በነጻነት ከመግለጽ ጀምሮ ሀገርን ወደ እድገት የማሳደጉ እቅድን እየሰማን ነው። ለዚህም ድጋፋችንን እናሳያለን ብለዋል። የሰሩትን ስራ ለመደገፍና ወደፊቱም ደግሞ ከነሱ ጋር አለን ከአንተ ጋር አለን ብለን እነሱን ለመደገፍ ነው እዚህ የተገኘሁት እና ከዚህ በፊት ዶክተር አብይ አህመድ ተደርጎ የማይታወቅ ኢትዮጵያ ውስጥ ብዙ ለውጦችን አምጥቷል። ያንን ለውጥ ደግሞ በአፍ ብቻ ሳይሆን በተግባር ነው፣ በአይናችን ያየ ነው። ያንን ተግባር ደግሞ ለወደፊት ለማስቀጠል ብለን ዛሬ እንደዚህ እንደ ወጣት እዚህ ተገኝቻለሁ ማለት ነው። ብዙ ነገር ያየን ነገር ምንድን ነው፣ ድሮ እንደ ልባችን ወጥተ መግባት ሰላም አልነበረም እና ብዙ ነገር ማውራትም አንችልም ነበር። በአሁኑ ጊዜ በዚች ሁለት ዓመት ውስጥ በጣም ልውጥ መጥተዋል። እንደፈለገ ማውራት እንችላለን፣ ወጥተ መዝናናት እንችላለን። እዚህ የተገኘነው ለጠቅላይ ሚኒስትራችን ያለንን ድጋፍ ለማሳየት ነው። አሁን ላይ ጠቅላይ ሚኒስትራችን የያዙት መንገድ ደስ ብሎናል። ከደንዲ ወረዳ 4 ሰዓት ተጉዘን ነው በአምቦ በመገኘት ድጋፋችንን ያሳየ ነው። አና ደንዲራ ጋር አና አምቦት ደው ከዞኑ የተለያዩ ወረዳዎች የመጡ አርሶ አደሮችም ለድጋፉ እንዲወጡ ያደረጋቸው በደጃፋቸው ያዩት ለውጥ መሆኑንና ይህንንም ለማስቀጠል የበኩላችንን እንወጣለን ብለዋል። ዶክተር አይቢ ዋንባዬ አሁን ጠቅላይ ሚኒስትር ዶክተር አብይ ብዙ ነገር ቀይረዋል። እኛም በአሁኑ ሰዓት በመስኖ ስንዴ ማልማት ጀምረናል። ይህ ትልቅ ለውጥ ነው፣ እየተጠቀምን ነው። ለወደፊትም የተሻለ ነገር ይኖራል ብለን ተስፋ እናደርጋለን። ገረፉንዱራት ኑዴምናን ዋነ ቆንጆ ረጅረኝ ኖትማ ምሶ መገኛ አማ ቀመድ ያደዳስ ነው ከና ጅራ ሞ እኛ የተለያዩ የስንዴና የድንች ዝርያዎችን እያገኘን እየተለወጥን ነው። እኛም በደንብ ሰርተን ለመለወጥ እየሰራን ነው። በቀጣይም መንግስት ከጎናችን እንዲሆን እንጠይቃለን። እኛም አላስፈላጊ ሁኔታ ውስጥ ያሉ ዜጎችን በመምከር ከጎኑ እንሆናለን። ዋን ጋሪ ኖ ጀቻ ይራ አካነት ትፉምናን ገሩ ባየት ትገመና የነን ትገሩ የድጋፍ ሰልፉ ታዳሚዎች አካባቢያቸው አስተማማኝ ሰላም እንዲሆን፣ ህብረተሰቡ የሚጠብቀው ልማት እንዲሟላ፣ የሰላም ባለቤት እኛው ነን በማለት ለሰላም ቅድሚያ እንደሚሰጡም ተናግረዋል። ታወቀው ሰላም ወጣት ካልጠበቀ አገሪቷ ሰላም ልትሆን አትችልም። በመጀመሪያ ደረጃ ሰላም መጠበቅ የሚችለው ወጣት ነው ማለት ነው። ወጣት ደግሞ ጥያቄ ሊኖረው ይችላል። ያንን ጥያቄ ደግሞ በብጥብጥ ወይ በውከት አንስቶ ሳይሆን ያንን ጥያቄ ማግኘት ለጥያቄው መልስ ማግኘት የሚችለው ቁጭ ብሎ ተወያይቶና ተነጋግሮበት ተመካክሮበት ነው እንጂ ጸብ አንስቶ አይደለም ማለት ነው። አሁን ወቅቱ የልማት ወቅት ነው፣ የሰላም ወቅት ነው። በሰላም ላይ ዜና ማወጅ ነው የሚለው ለወጣቱ አጠቃላይ ለወጣቱ እንደ ክልልም ላለው እንደ ዞንም ለወረዳችንም ያለው ወጣት ለልማት ፊታቸውን እንዲያዞሩና ልማት ላይ እንዲሰማሩ ላለው የምዕራብ ሸዋ ዞን ነዋሪዎች ስለ አካባቢያቸው ተቆርቋሪ ናቸው ያሉት የዞኑ ዋና አስተዳዳሪ፣ ህዝቡ በአደባባይ ወጥቶ የለውጡ አካል መሆኑን ማሳየቱ አንድነትን ለሚያደፈርሱ አካላት መልእክቱን ያዘለ ነው ብለዋል። የኢትዮጵያን አንድነት፣ የኦሮሚያን አንድነት የሚንዱ ሀሳቦች አስተሳሰቦችም በየቦታው ስርዓቱ በሰጠው እድል አማካይነት እየተንቀሳቀሱ ስለሆነ ይሄ የኢትዮጵያ ህዝብም አልፎም ተርፎም ደግሞ የአምቦ ህዝብና አካባቢው እንዲሁም የምዕራብ ሸዋ ህዝብ ለዚህ ስላልታገለ ይሄ አላስፈላጊ እንደሆነና ከዶክተር አብይ አህመድ ከሚኒስትራችን ዶክተር አብይ አህመድ ጋርም አንድነቱን ህብረቱን ቃል የገባውን በቃሉ እንደጸና የአምቦ ህዝብ ለማሳያት የወጣ ህዝብ ነው። ህዝቡ ለውጡን በድጋፍ ሲያሳይ እንዲሟሉለት የሚጠይቀው የመሰረተ ልማትና የስራ አጥነት ችግርን ለመቅረፍም መንግስት እየሰራ ነው ብለዋል። ቀሪ ስራችን ምንድን ነው? ልማት ነው። ዲሞክራሲውን ማጸረስ ነው። ይሄ ልማቱን በተመለከተ ከዚህ በፊት የተጀመሩ እቅዶች አሉ። በሺ የሚቆጠሩ በሚሊዮን የሚቆጠሩ ስራ አጥ ወጣቶች አሉ። ከዩኒቨርሲቲ የተመረቁ ወጣቶች አሉ፣ በከተማም በገጠርም። ይህን ወደ ስራ ለማስገባት በመንግስት ደረጃም በዞን ደረጃም ከፍተኛ ፕሮጀክቶች፣ ከፍተኛ እቅዶች ታቅዶ እየተንቀሳቀስንበት ነው። የኦሮሚያ ክልል የምዕራብ ሸዋ ዞንና የአምቦ ነዋሪዎች በአምቦ ስታዲየም ያደረጉት የድጋፍ ሰልፍ ላይ በርካታ መልእክቶችም ተላልፈዋል።